ለእኛ የማይገባው ክብር ከሆነ የተገለጠው ለእኛ የማይገባ ፍቅር ነው የተገለጠው ፍቅሩ ልዩ ነው ኢየሱስ እኔን ያዳነበት መንገድ ልዩ ነው ተሟግቶ ነው ከጠላቴ ተሟግቶ እግዚአብሔር የተመሰገነ ይሁን ከጠላታችን ተሟግቶ ነፍሳችንን ያዳነ በመስቀል ላይ እዳችንን ከፍሎ ነፃ ያወጣል በሞቱ እዳችንን ከከፈለ በኋላ በትንሣኤ ህይወት እንድንኖር የትንሣኤን ህይወት ልምምድ የሰጠን ኢየሱስ ክርስቶስ ለዘላለም የተባረከ ይሁን ኢየሱስ ጌታ ነው አንድ ልጁን ከመስጠት የበለጠ ምን ፍቅር አለ ጌታ ኢየሱስ እራሱ እንደዚህ አለ ዮሐንስ ወንጌል ምዕራፍ አስራ አምስት ቁጥር ለምትይዙ ሰዎች ነው አስራ ሶስት ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ ነፍሱን ስለ ወዳጆቹ እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ምኖቼ ናቸው ወዳጆቼ ናቸው ስለ ጻድቅ ሰው በሮሚ ውስጥ እንደተጻፈው ስለ ጻድቅ ሰው የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል ነገር ግን ገና ኃጢአተኞች ሳለን ገና ደካሞች ሳለን ክርስቶስ ስለኛ ሞቷል እግዚአብሔር ለኛ ያለውን ፍቅር ያስረዳል ይላል የእግዚአብሔር ፍቅር ፊት ፎርታት አይደለም በሰው መካከል ምን ምንላርግለት እንላለን እንዳንድ ጊዜ በጣም ሀብታም የሆኑ ሰዎች ትልቅ ስጦታ ሲያመጡሉ እነሱ ቤት ስንጋበዝ ምንም ማች ያደርገውም የኛ ነገር ስለዚህ እንጨንቃለን ምንድን ነው የምንወስደው እነሱ ቤት እ ዳቦ ዜሌ ዳቦ ታባቸው ምላርግ የሚሄደው ምናምን እያን በቃ የሚገዛ ነገር የእነሱን ስጦታ ማች ለማድረግ እንሞክራ ስለምንጨንቅ ቲት ፎርታት ነው የሚባለው ያ ስላረጉልን ማድረግ እግዚአብሔር ስላረገልት ከኛ የሚፈልገው ነገር ቀድሞ ምኑ ምኑ ሊደርስ ምን ልናደርግ ቀድሞ እግዚአብሔር ይመስገን በነፃ እንዲሁ ስለሆነል የእግዚአብሔር ፍቅት አንኮንዲሽናል ነው ፍጹም ነው ምን አንሶት ብንወደው ባንወደው የሚጎል ለእኛ ነው ደርሱ እኳ አይደለም መጽሐፍ ቅዱስ ራሱ እንደዚህ ይለን የለን በእርሱ የታመነ ባናም ባናምነው እርሱ የታመነ ሆነ ይኖራል ራሱን ሊክድ አይችልም ና ብናምነው ከሱ ጋር እንነግሳለን ለእግዚአብሔር ብዬ ነው ኔ ከኔን እንደዚህ ይቅር ያልኩት ለእግዚአብሔር ብዬ ነው ለራሳችን ብለን ነው ሁላችን የምንወቅ ምንም ከእግዚአብሔር ጋር ለመኖር እሱ ይቅር እንዳለ ሌላውን ይቅር ማለት እኔ ብዙ ጊዜ ይቅርታ ማድረጋቁተኝ ጨጓራ በሽተኛ ሄድሚያቃል ጨጓራ በሽተኛ ሆኝ ነበር ምን አተረፍ ምን ቃ እግዚአብሔር እኛ እኛ ሃ እ አይደለን እግዚአብሔር አልቀል ደግሞ ሞኝነን እን ብንበቀልም የእግዚአብሔር ያክል አንበቀል በቀል የኔ ነው እኔ ብድራቱን ንመልሳለሁ አለጌታ ምንድን ነው መፍጨርጨር የልቁንም እግዚአብሔር እንደወደደን በፍቅር ውስጥ ሌሎችን ሰዎች ክቡር ናቸው ብሎ ማሰብ ጥሩ ነው ክቡር ነው ሰው ክቡር ነው እኔ ምን አገባኝ የእግዚአብሔር ድርሻ ነው የኔ ድርሻ እንደ ሰው ሰውን መውደድ ነው አዎ ውደዱ እንደተባለ ከባድ ነገር ነው ጣላት መውደድ አልኳችሁ እኮ እኔ የጎዳኝን ሰው መቅር ማለት አቅቶኝ እንዴት እንደታሸው እንዴት እንደታመምኩኝ ያቃለሁ አልሰር ነው ደበዶፕ ያረኩ ይቅር አለ ማለት ካንሰር ሳመጥ አይቀርም አልሰር ነው ደረሰብኝ ይቅርታ ግን ይፈታል ይቅርታ ነፃ ያወጣል። ስለ ጻድቅ ሰው የሚሞት በጭንቅ ይገኛል ስለ ቸር ምናልባት ይገኛላል አንድ ካልቪን ሻንክ የሚባሉት የዲን አስተምረውት እንደሆነ አላቅ የሚባሉ ሰው ነበሩ እና እሳቸው እስራኤል ሀገር ሚሽነሪ ሆነው ይኖሩ ነበር እና አንድ ፍልስጤማዊ አንድ ወጣት እስራኤላዊ አንድን ፍልስጤማዊ ወጣት ሲያሳድድ መሳሪያ ይዞ ሲያመልጠው እግሩን መጣ ዘሎ ሚሽን ግቢ ገባ ሲገባ እንደተመታ እግሩ እየተንፏቀቅ ወደ በራቸው ሲደርስ ሰው እየዋዩና ወጥተው እጃቸውን እንዲዘረው በእስራኤላዊ እና በፍልስጤማዊ መካከል ራሳቸው ናቸው ያስተማሩን እዛ ሀያ ሁለት ፊታቸው ቀይ የሆነ አሁን ወደ ጌታ ሄደዋል ስለ ቸርሶ የሚሞት በጥቂት ይገኛል ስለ ሌላው የሚሞት እንደው ሊሞት የሚሞክር እንኳን በጥቂት ይገኛል እኚህ የእግዚአብሔር ሰው ትሁት ሰው ራሳቸውን በሱ ፎታ አዩ ክሬዚ ብሏቸው ነው ሄደው ከዛ በኋላ ሰውየውን አንስተን እኔና ምስቴ አምቡላንስ ወስደን ወደ ማነ አምቡላንስ ጠርተን ወሰን ነዋለ ወደ ሀኪም ጥቂት ይገኛል ለሌላው የሚሞት ጥቂት ይገኛል የእግዚአብሔር ፍቅር ልዩ ነው ለእኛው ነው መልካም እንዲሆንልን እኮ ነው እግዚአብሔር እኔን ውደዱኝ የሚለው እንጂ እግዚአብሔር ምን ሞልቶታል እኛ ባንናገር እኛ የእሱን ፍቅር አረገልኝ ጌታ ረዳኝ አዳነኝ ብለን ባንናገር ድንጋዎች ወፎች እንሰሳቶች ያወራሉ ፍጥረት ያወራል ፍጥረት የእርሱን ክብር ሊናገር ይችላል እግዚአብሔርን ትፈራ ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክህን እግዚብሔር ትወድ ዘንድ በፍጹም ልብህ በፍጹም ነፍስ በፍጹም ሀሳብ ታመልከው ዘንድ መልካም እንዲሆንል ዛሬ ለአንተ የማዘውን የእግዚአብሔርን ትዛዝ ስርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው አለ አንድ ጊዜ እግዚአብሔር ምንድን ነው ከአንተ የሚፈልገው ጠርታ ኖቴን እያገላበጥኩ ነው ማወራላችሁ ታገሱኝ እነሆ ሰማያ ሰማያትም በምድርም በእርሷ ያሉ ሁሉ የአምላክ የእግዚአብሔር ናቸው አለ ዘዳግም አስር ላይ ለምትወስዱ ሰዎች ከአስራ ከ አስራ ስለዚህ እግዚአብሔር ከእኛም ሆነ ከእስራኤል የሚፈልገው ነገር ምንም የለም እንዲሁ ወዶናል መልካም እንዲሆንልን ህይወት እንዲሆንልን መዳን እንዲሆንልን ማምለጥ እንዲሆንልን ኢየሱስ እኛን ወደደ ከትልቅ ፍቅሮ የተነሳ ኤንቨሎፕ አደረገንና እኛ እናታችን በሱስ ተሰውሮ በህይወት እንድንመላለስ ፈቀደልን ሰይጣን አንድ ጊዜም ለእኔ እንድኖር ፈቅዶ ያቅ በብዙ መንገድ ሊያጠፋኝ እንደሞከረ እኔ ምስክር ነው ሰይጣን ሊያጠፋ ነው እግዚአብሔር ወት ሰይጣን የሚያወራው ስለ ሞት ነው እግዚአብሔር ስለ ህይወት በደርግ ዘመን ሁል ጊዜ የትቀበራላቸው የትቀበራላቸው በእውነትም ሬሳኩ ይዘንዞረናል መቀበሪያ መቅበሪያ ቦታ አተን ሰይጣን የሚያወራው የት ሞት ነው የሚያወራው እግዚአብሔር ግን የሚያወራው ነው ህይወት ነው በፍቅሬ ኑሩ እኔም በእናንተ በቃ እግዚአብሔር የሚፈልገ ህይወት ኢየሱስ ጌታ ኢየሱስ ጌታ ነው እንዲሁ በነፃ ወደደ ልጁን ኢየሱስ ክርስቶስን ሰጠ ልጁም ኢየሱስ ክርስቶስ ራሱን ሰጠን በሞቱ አዳና ስለዚህም ነፍሱን ስለ ወዳጆች ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ተናገረ ደግሞም እርስ በርሳችሁ ትቧደሩ ዘንድ እንደወደድኳቸው እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትዛ ሰጣችኋለሁ እርስ በርሳችሁ ትዋደዱ ዘንድ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ማን ያውቃል አለ አህዛብ ያውቃሉ በዚህ ያውቃሉ ሰዎች ሁሉ በዚህ ያውቃሉ ኢትዮጵያ መታወቂያ ከሌላችሁ ከሀገር ወደ ሀገር አትሞክሩት ምክንያቱም አንድ ቦታ ስትራንድ ታደረጋላችሁ መታወቂያ የለን ኬት መትሃል ምናምን ብሎ ይዛል ፖሊስ ኬላ ጠባቂ ይዛል ማለፍ አይቻልም። ክርስቲያን ግን ምንም አይገደውም ጊዜ መታወቂያውን ጥሎ መዞር ይችላል መታወቂያችን እንደሆን ታውቃላችሁ ፍቅር ነ ፍቅር የሌላው እግዚአብሔር ናቀ ፍቅር እንዴ በኋላ መጣበታለ የቆሮንቶስ ሰዎች ይህንን ፍቅር ጥለው ጸጋራ አለኝ ይህን ይበልጣል ያንተ ይበልጣል ይህን እየተባባሉ እርስ በርሳቸው ሲፎካከሩ ጳውሎስ ለቆሮንቶስ ሰዎች ምን አላቸው ፍቅር ይሄ ሁሉ በልሳም ብናገር ምናምን ቢሆን ብናገር ፍቅር ግን ከሌላይ ምንድነኝ እንደሚንሸዋሸዋ ጽናጽል ነኝ አላቸው ጌታ የሱስ ክርስቶስ ወደ ላይ ልመልሳችሁና እርስ በርሳችሁ ትዋለሉ ዘንድ ፈልጋሉ እና እርስ በርሳችሁ ተዋደዱ ሲል ሌላውን ጥሉ ማለት እንዳይደል ይህን እንድታስቡ ይፈልጋሉ ብዙ ጊዜ የክርስቲያን ሰርክል የሚኬሲ ከሆነ የሚኬሲ ምናምን ምናም ሙሉ ወንጌል ከሆነ ሙሉ ወንጌል ሰርክል እናበጃለን ድንበር እናበጃለን ድንበር ያለፈ ፍቅር በክርስቶስ እየሱስ ተገልጦ እኔና እናንተ ድንበር እናበጃለ የምንወደውን ለያለ የምንጠላውን ኃጢአትን ነው ጥሉ የተባለው ወገኖቼ ኃጢአትን ጥሉ እግዚአብሔር የሚጠራውን ጥሉ እግዚአብሔር የሚወደውን ግን ልንወድ ግዴታ ግዴታ ነው በቃ እግዚአብሔር የሚወደውን ስንወድ መልካም ይሆንልናል በረከት ይሆንልን ሰላም ይሆንልናል ደስታ ይሆንልናል በፍቅሬ ኑሩ በዚህ ማን ያውቋቸዋል ሰዎች ሁሉ ያውቋቸዋል ስለዚህ ቀን ጥለ በቤተ ክርስቲያን ውስጥ በጸጋ ብንኮራ ዋጋ የለው ይህን እናገራለን ዋጋ የለውም እንደ ትቢት የሚጠልብኝ ነገር ምናምን ይላሉ አንዳንድ ሰዎች አገልግዬ አገልግዬ ወይ ጉድ አገልግሎ ከመጣልም እግዚአብሔር ይጠብቅ በእውነ እግዚአብሔር ይረሳ ዘንድ አመፀኛ አይደለም በእርግጥ ግን ሰው በዚህ ሊኮራ በምንም ታሪክ አይችል ስላገለገልን የሚመጣ አዲስ ነገር የለም የሚያገለገል ነው የምንናገረው እግዚአብሔር ስለፈቀደ ጸጋው ስለተገለጠ ስለረዳን ነው የሱ ነው ስጦታው ሁሉ የሱ ነው የሱ ነው እኮ ሌሎ ትምክታችን በማን ሊሆን ይገባል በእግዚአብሔር በኢየሱስ ክርስቶስ በወደደን በትልቅ ፍቅሩ በገዛን በዋጀን በእሱ ላይ ሊሆን ይገባል የኢየሱስ ክርስቶስ ፍቅር በውስጣችን ሲኖር ስለሌላዊ ገደናል ስላደረጉልን ሳይሆን እንዲሁ የሚወዷችሁ የምትወዱ ምን ዋጋ አላችሁ አለ ክርስቶስ የሚጠሩንን መውደድ ከባድ ነው የሚወዱን መውደድ ግን ቀላል ነው ይሄ ግን የሀዛብ ነው ይሄ ግን የዓለም ነው አለም ታደርጓዋለች ምን አዲስ ነገር አለ አለ አንድ ነገር ብንገነዘብ ጥሩ ነው ጌታ በፍቅሬ ኑሩ አለ አደል በማን ፍቅር ፍቅሩ የማን ነው ለእኔ ሲሰጠኝ በዚህ ፍቅር ስኖር የሱ ፍቅር ነው ለሌላው የሚገለጠው የራሳችን የሆነ እንዳሰብን ከሰር? የእግዚአብሔር ፍቅር የእግዚአብሔር ለው ፍቅር እኮ የጌታ በፍቅሬ በእኔ ፍቅር ኑሩ እኮ ነው የኢየሱስ ክርስቶስ በውስጣችን ሲኖር ፍቅር ፍቅሩ ሲገዛን ማለት ነው የሱን ፍቅር መኖር እንችላለን እንጀምራለን መንፈስ ቅዱስ ያገዛን መንፈስ ቅዱስ ይረዳነ በማናስበው መንገድ እንድንገልጠው ይረዳና ፍቅር ፍቅር ራሳችን ጋር ቢቀር ዋጋ የለውም ፍቅር ሌላ ጋር ሼር የሚደረግ ነገር ነው ፍቅር በባልና መስጥ መካከል ሼር የማይደረግ ከሆነ ነርቸር የማይደረግ ከሆነ እንዴት ተዳራቸው ይዳብራል በእግዚአብሔር ቤት የሪሌሽንሽፓችን ሚስጥር የክርስቶስ ኢየሱስ እውነተኛ ፍቅር ነው ያንን ስንኖር ከእግዚአብሔር ጋር እየተጣበቅን በእግዚአብሔር ፍቅር እየኖር ለሌሎች መድረስ እንችላለን ለሚጠፉት አንድ ሰው ወደ ጌታ መጣ ከእብደት እና እኔ ቤት ይኖር ነበር እግዚአብሔር ረዳውና የዩኒቨርሲቲ ሰርድር ተማሪ ነበር ከዛ በኋላ እሱን ማን ያቆመው በቃ የክርስቶስ ፍቅር ነደደ በውስጡ በቤቴ የነበረ በጣም ብዙ መጽሐፍ ነበር አንቦቦ ጨረሰው ማ የመጽሐፉን ጨርስ ስል እናንተ ትቀልዳላችኋል እናንተ ዳናችሁ ብታዩት አይኖቻችሁ ቢከፈቱ ከምን እኔ ኮ በድሮ ሁሴን በድንጋይ ልከካው ስል ማላይ ውጅ ነው ንቅ አድርጎ ስንት ጊዜ ላጠፋችሁ ሞከርኩ አዳነኝ እሳት በዙሪያችሁ እያየ እየሸሸን መንፈሱ እኮ ነው በውስጡ እንደዚህ በእሳት እግዚአብሔር ልጆችን በእሳት ቅጥር ከቦ እንደሚያድናቸው የማና አይን ተገልጦ አየ ኤሊያስ እኮ ኤልያስ ኤልሳ እንደው እንዲከፍትለት እግዚአብሔር ጠባቂ ሰራዊት እንዳለ እንዲከፍትለት አይኑ ለምንሆን እኮ የተከፈተለት አ እ ወዩ አባቴ ሰራዊት ብሎ መጮሄ ጀመረው ከተገለጠለት በኋላ መንፈሳዊ አይኖቻችን የሚግለት እግዚአብሔር በምን ጸጋ ውስጥ በምን ፍቅር ውስጥ ተይዘን እንዳለን እንድናይ እግዚአብሔር አይኖቻችንን ይክፈት ይሄ ቀልድ አይደለም። የክርስቶስ ፍቅር ቀልድ አይደለም። የክርስቶስ ፍቅር ዋጋ ቢስ አይደለም ደሙን ረግጠን ደሞ ብንሄድ ነው። አንዳንዶች በቤተ ሆነው የሞቱ ሰዎች ቢኖሩ ወየውላቸው አዝናለሁ ከህዝብ መካከል አሉ ግን የሉ እንደዚህ መሆን ይቻላል ታውቃላቸው ቤተክርስቲያን ውስጥ ሆኖ በህዝብ መካከል ሆነው በእግዚአብሔር ቤት አለመኖር ብዙ ምሳሌ በዛሽ እንዳትልኝ እንጂ አንድ የእግዚአብሔር ሰው ቤተክርስቲያን ውስጥ አስቸገሩት እየገፉት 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 ከዛ በኋላ ሲገፉት በቃ መልቀቅ ነው የፈለገው እና በጣም አለቀሰ በእግዚአብሔር ፊት አሉ እኔ ሰምቼ ነው አንድ ሰባኪ ሲናገር በጣም ሲያለቀስ እግዚአብሔር ምን አለው ለምን ታለቅሳላል እግዚአብሔር ሆይ ይህ ኩ አስወጡኝ ነው ኩ አስጨነቁኝ ይህ ኩ ገፉኝ እኔ ከወጣ ቆይቼ እኔን ካስወጡኝ አንተ ምንድን አገልግሎቱ ባዶ ይሆነ እርስ በእርሳቸው ሲጣሉ እኮ ነው እንዴት እንደሚወጣ ታቃላችሁ ክርስቶስ ኢየሱስ ቤተ ቤት ለቆ የሚወጣው ምንም እሱን እኮ የት አግኝተው ይመቱታል የቱ አግኝተው ይገፉታል ጌት አግኝተው ያስወጡታል እርሱ መንፈስ ነው ነገር ግን እርስ በርሳቸው ስትበላሉና ስትጠላሉ እንዳትጠፋፉ ተጠንቀቁ አለ ጌታ ይን ተውታል እንደዚህ እኮ ነው የእግዚአብሔርን ፍቅር ስንረሳ አንዱ ለአንዱ ግድ የማይለው ሆን ምን አገባኝን የስለሱ እንግዳ ለኝ እንዴ ስለሱ ወደ ማለት ይደረስ ፍቅር ግዴታ አለበት ፍቅር ሀላፊነት አለበት ፍቅር ምን ቸገረኝ አይደለም እውነተኛ ፍቅር ምን አይነት ነው መገለጫዎች ውስጥ ምንድን ናቸው በአንደኛው ቆሮንቶስ ምዕራፍ አስራሶስት ቁጥር አራት እስከ ስምንት ከነዚ የሚበልጠው ምንድን ነው አለ ፍቅርን ሲዘረዝረው ምን አለ ታጋሽ ነው የኔ ነገር ካልሆነ ብሎ አይጮህም አሁን ካልሆነ ብሎ አይበሳጭም አይጨነቅም ቸርነት ያደርጋል ይህን ዝርዝር እናንተ ተመልከቱት ፍቅር ይሄ ነው ለምንድን ነው ጳውሎስ ለቆሮንቶስ ሰዎች ቅድም ነግሬያቸዋለሁ በጸጋ ስጦታ ምክንያት አንዱ ከሌላው እንደሚሻል አድርገው ኮምፒውተር ያደርጉ ነበር ጸጋ ስጦታዎች አሏቸው ክርስቲያኖች ናቸው ግን እርስ በርሳቸው እውነተኛ ፍቅር ስለጎደለባቸው ጳውሎስ እንደዚህ ያላቸው ፍቅር የራሱ እንኳን እግዚአብሔር የሰጠውን የራሱን አይፈልግም ራሳችንን ክደን አደል ክርስቶስ ኢየሱስ እንደንከተል መስቀሉን ተሸክሜ አለ የክርስቶስ የሰጠውን መስቀል ተሸክሞ ጳውሎስ ሊያገለግለው ራሱን ሰጥ በሞቱ እንኳን እስክመስለው ድረስ ወዳሏል በሞቱ ለዚህ ዓለም ምን ይሆኛለ አለ ሞች ያለሁን ያ ለዚህ ዓለም ለምኞቱ አልገዛም ማለት ለምኞቱ እንዳይገዛ የሚፈትነው እኮ ያለ በህይወት ያለን ነው የሚፈትነው የሞተን ምን የሚፈትነው ነገር ስለዚህ ለዚህ ዓለም ሞች አለዋል ለዚህ ስላልሞቱ ባላቸው ነገር እርስ በርሳቸው መጣላት እርስ በርሳቸው መጓድል መፎካከር ጀመሩ ያውም በእግዚአብሔር ስጦታ የጸጋ ስጦታ አሁን የኔ ነው የኔ ይበልጣል ብሎ ነገር አለ እንዴ በእግዚአብሔር ቤት ስናገለግል እኔ ዛሬ መልእክት የሚያተኩረው በውጭ ስላሉ የክርስቶስን ፍቅር ስላልቀመሱት አይደለም። እግዚአብሔርም የተቸገረው የሚመስለው እኛም መንፈሳችን የሚረበሽብን በእግዚአብሔር ቤት ሆነው ለምን በእግዚአብሔር ቤት ሆነው ለምን ክርስቲያኖች ሆነው ለምን እያን ስለምንጨነቅ ፍቅር የጎደለው በቤተ ክርስቲያን ውስጥ ይመስለኛል ብዙ ጥፋት ከጸጋው የተነሳ ብዙ ማድረግ ኃጢአት እንድናደርግ የእግዚአብሔር ፈቃድ አይደለም በብዙ እንድንወድቅ የእግዚአብሔር ፍቃድ አይደለም ፍቅር የጎደለ እንድንሆን የእግዚአብሔር ፍቃድ አይደለም ፍቅር እያለን ሌላውን እንድንጠላ የተፈለጉት ነገሮች በገላታ አምስት ላይ የተዘረዘሩትን እነሱን አንብቡ ፍቅር ካለ ያንን አናደርግም። ቆሮንቶሶች ብዙ የተወቀሱበት ነገር አለ በጣም ኃጢአት ሰርተው ተለዩ ከነሱ የተባለ ክርስቲያኖች አይደሉም ጳውሎስ ውስጥ ራሱ የተጨነቀበት በሰዎች አይደለም በሰዎች እኮ ነው በክፉዎች ወንድሞ በውሸታም ወንድሞች መካከል ፍርሃት አለው እንዴ ክርስቲያኖች ወንድሞች ተብሎ ውሸታም አስቡ እንዴ በጣም እኮ ነው የሚቸገረው ቤተክርስቲያን እኮ የምትቸገረው በብዙ መንገድ ነው ፍቅር ሲጎል እኮ ነው የሁሉ ነገር መሰረቱ እኔ እንደገባኝ ፍቅር የሁሉ ነገር መሰረቱ በክርስቶስ ኢየሱስ ያለ እውነተኛ ፍቅር ነው በህይወቴ እኔ እሱ ሲገዛኝ እኔ ለሌላው እንዳዝን የሚረዳ ጸጋ አለ አብሮ እኔ ለሌላ እንዳዝን ለወንድሜ ከእኔ ይልቅ ይሻላል እንድ የሚያደርግ ጸጋ አብሮ አለ ጳውሎስ እንደዚህ አለ ፍቅር ከሌለኝ እንደሚጮህ ናስ ወይም እንደ ምን አለ ጸናጸ እንደሚንሸዋሸዋ ጸናጸን ሆኛለሁ አለ ፍቅር በውስጡ እንደሌለ ማለት ከበሮ የሚጮኸ መቼ እንደሆን ታቃላችሁ ታቃላችሁ የገጠር ሰ ከበሮ ውስጡ ባዱ ነው ውስጡ ባዱ ሆኖ በጣም ቆዳውን ስትወጥሩና ስታደርቁለት ስትመጡ ግውግው ይላል ባዶ ይጮኋል ፍቅር ከሌለ እንደዚህ ነው እንደሚጮኋ ጽናጸል ሆኛለሁ አለ አቤት እግዚአብሔር ይሰውር ባዶ ሆኖ ከመጮህ ያዳ ባዶ ሆኖ እምነት ተስፋ ፍቅር እነዚህ ሶስቱ ፀንተው ይኖራሉ ከነዚህ የሚበልጠው ግን ምንድን ነው አለ እግዚአብሔር አምናለሁ አልክ አመንክ ጌታ በጌታ ተስፋ አረጋለሁ አልክ ጥሩ ነገር ግን ፍቅር ምን ዋጋ ጎደላል እንዋጋለሁ በጌታጌታ በፍቅሮ እንድንኖር ይፈልጋል አብ እንደወደደኝ እኔ ደግሞ ወደርኳቸው በእኔ ኑሩ እኔ የአባቴን ትእዛዝ እንደጠበቁ በፍቅሮም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ይላል ዮሐንሱ ንል ምዕራፍ 15ቁጥእ ላይ ነው በጌታ ፍቅር የማንኖር ከሆነ ፍቅሩ በውስጣችን የለም ማለት ነው። በጌታ ፍቅር ፍቅር የሌለው እግዚአብሔርን አያወቅም? እግዚአብሔር ምንድን ነው ፍቅር ነውና ይላል አንደኛ ዮሐንስ ምዕራፍ አራት ቁጥር ስምንት ፍቅር የሌለው እግዚአብሔርን አያወቅም እግዚአብሔር ምን ነውና ፍቅር ነው ራሱን ጥለሃል ማለት ነው እኔ እኔ እንደዚህ አደርጋለሁ እኔ እንደዚህ ደክማለሁ ብዙ አገለገላለሁ ሮጥ አለው ብትል ማለት ነው ብንል ማለት ነው እግዚአብሔር ፍቅር እውነተኛ ፍቅር ደግሞ እግዚአብሔር አትሳቱ እግዚአብሔር አይዘበትበት ይላል ሰውን ላታለል እኔ ልታለል ይችላል ቴዲ ልታለል ተላ ልታለል ህቴ ሁላችን ልንታለል እንችላል የማይታለል እግዚአብሔር ነው የምናመልከው በሰማይ ያለው እግዚአብሔር በጓዳ የተሰራውን ለማን ቀድሞ ክርስቲያን ሆኖ መገኘት ለማን ለስም እግዚአብሔር አይጥ ክርስትናን መኖር ከሆነ መኖር ነው ስለዚህ ማሜ ምን አለ ወደኋላ ልመልሳችሁ ነው መጽሐፍ ቅዱስን ትጥቅ እንደገና መጽሐፎቹን አነበበ እረፍ ታጣ ታጣ በጊዜ ከተማ እየሄደ ከስላም ፋሚሊ የመጣው ከአራር አካባቢ ሄዶ ለሼኮች ነው ይመሰክራል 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 ከዛ በኋላ ሰዎች ወደ ጌታ ይመጣሉ ይጸል ያል ይፈወሳሉ አንድ ቃል ጀለብያ የለበሰ ጀለብያ ምንድን ተታላሻ ረጅም ልብስ የለበሰ የጠመጠመ ህይወት ብርሃን ቸርች ይዞ ገባ ከዛ አስተናጋጁ በር ጋ ወንዝ አካባቢ ነው አዊቱ ጅማ የምታውቁ አካባቢ ነው እና ግብት ሲያደርግ ያው የተለመደው እኛ እስላሞች እንደዛ ደብሰው ገብ አሁን አሁን እንኳን በዚህ በምንም ታይቷል ድሮ በዛ በስደቱ ዘመን ግን አይታወቅም ስለዚህ ይዞ ሲገባ በር ላይ መጀመሪያ አስተናጋጁ ቆይ ለምን ይዘት ውስጥን ውስጥ እንጻለ ያ ጸልይ እየጨርሻለሁ አለ የመሰከረ ከዛ አሁን ቃኑን እንዲካፈል ነው እሱን እንደምን ብሎ ሲያልፍ ሌሎች ሰዎች ዞር ዞር አሉ ነው በኢየሱስ በኢየሱስ ከዛ አስተናጋጅ መጣና ደግሞ ያኔ እንግዲህ አብረን ነው የምናመልከው መልከው ይወት ብርሃን የለ ሙሉ ወንጌል ለመሰረት ክርስቶስ ይለ በስደት ዘመን አብረን ነው በቃ ከዛ አለፍ አርጎ አለፍ ብሎ ሲመጣ ደሞ ሌላ አስተናጋጅ መልሰው እንጂ ለምን ወደ ውስጥ ይዘህ መልሰው አስወጣው እንደ ሲል እባክህን መጀመሪያ አንተ ውስጥ ያለውን ጥምጥፍታ ፍታ የተገለጠ ከላይ ያለው ነዋል ውስጥ ምን አለ ገና አልተፈታህም ማለት ነው እግዚአብሔር ይባርኩ አንዳንዶቻችን ከውስጥ ሳይጠራ ከላይ ይሄ ፍቅር የጎደለው ህይወት ነው የክርስቶስን ፍቅር የተለማመደ ሰው ውስጡም ላዩም አንድ አይነት ነው የተገለጠ ነው የሚሆነው ፍቅር የተገለጠ ነው ፍቅር የተሰወረ መሆን አይችልም ባህሪው አይደለም የክርስቶስ ፍቅር የተገለጠ ነው ስለዚህ እኛ በክርስቶስ ከኖርን የተገለጠ ነው የሚሆነው ምንም ወደ ማለት አይቻልም ክርስቶስ በእኛ ውስጥ ቢኖር በቃ በፍቅሬ እንደኖራችሁ ማን ያውቃል አዛብ ያውቃሉ ሰዎች ያውቃሉ በምን ያውቋቸኋል በፍቅሬ ስትኖሩ የክርስቶስ ፍቅር የበለጠውን እንደው ምንም አይለኝ ዘር ምን አይ ፍጥረቱ ለሁሉ የተሰጠ እውነተኛ ፍቅር እግዚአብሔር ይመስገን በዚህ ፍቅር እንድንዋደድ እግዚአብሔር ይርዳል በዚህ ዘመን ያለውን ከርስ እግዚአብሔር ይስበር በዘረኝነት የከፋፈለውን ከርስ እግዚአብሔር ይክፈር በክርስቶስ ኢየሱስ የተጠራ ነው መጠራት እንድናስተውል እግዚአብሔር ይርዳል ምንም ኦሮሞ የለም አማራ የለም ትግሬ የለም ሁሉ ሰው በእግዚአብሔር ፍጥረት የተፈጠረ በአንድ አምላክ ከአዳምና ህዋን የመጣ ምንድን ነው እሱ ቀድሞ ነገር የምንኮራበት ነገር በዚህ ምን አለ ለምንድን ነው ሰውን እንደ ራሳችን ማናየው በእግዚአብሔር ፍጥር እንደተፈጠረ ሰው ማየት ሲያቀተ ፍቅሩ እንደጎደለ ልናስብ ይገባል በፍቅሬ ኑሩ እኔም የአባቴ ትእዛዝ እንደጠበቁ በፍቅሩም እንደምኖር ትእዛዜን ብጠብቁ በፍቅሬ ትኖራላችሁ ይላል በጌታ ፍቅር የማንኖር ከሆነ ፍቅሩ በውስጣችን የለም ፍቅር የሌለው እግዚአብሔርን አይወቅም ጌታ ልክ ያለን እኮ በፍቅሬ ኑሩን በእኔ ፍቅር ማለት ነው ስለዚህ የእሱ ፍቅር በውስጣችን ካለ የእኛ አይደለምና ለሌላው ልሽር ልናደርገው ግ የእኛ አይደለም እኛ ምን በጎ ነገር አለ የበጎ ነገር ሁሉ ምንጭ ማንነው? ነው እውነት እኮ የበጎ ነገር ሁሉ ምንጭ እሱን ነው ጸጋውን እ አባት ለልጁ ምን ቢለምነው ምን ይሰጠዋል እባብ ይሰጠዋለን ድንጋይ ይሰጠዋለን ይልና ከዛ በኋላ ይልቁን ለእናንተስ ምን ይላል መንፈስ ቅዱስን እንዴት አብልጦ ይሰጣቸው ስለዚህ አብልጦ የሚሰጥ የምንኖርበትን ጸጋ የሚሰጥ የሚወደን አባት ለሚወደው ልጁ እባብ አይሰጥም አሉ ስለዚህ እኔወዳችኋለ ምን ሰጥቻችኋለሁ መንፈሴን ሰጥቻችኋለሁ ማለቱ በጌታ ፍቅር መኖር ያስፈልገናል። እርስ በእርሳችን ልንተናነጽ ያስፈልጋል ይህ ፍቅር ይህ ፍቅር የእግዚአብሔር ፍቅር ያለ ሀላፊነት አልተሰጠነ ሀላፊነት አለበት በውስጡ ልናስተው ለመፈልገው ይሄንን አንዱ ፍቅር ጠብ ጠብጥቂት ነው የሚበቃው ንጹህን ውሃ ለማደፍረስ ትንሽ አፈር በተን ማድረግ ለጠብም እንደዚሁን ትንሽ ነው የሚበቅ ነጭ ልብስ ለማቆሸሽ ትንሽ ቆሻሻ ድፍ ነው የሚበቃው። ግን ንጹህ ለማድረግ ፍቅርም እንደዛ ዋጋ ያስከፍላል ስለ ክርስቶስ ኢየሱስ ስንኖር ፈተና የለም መከራ የለም ማለት አይደለም ፍቅር አልጋ ባልጋ አይደለም የክርስቶስ ፍቅር ዋጋ ከፍሎ ጌታ ይዞ ለዘላለም ከእሱ ጋር መኖር መታገልም ቢሆን መጣልም ቢሆን ከእሱ ጋራ ለመኖር መምረጥ ነው ጳውሎስ መጨረሻ ነው ይሄ ማነው ጌታ ኢየሱስ ጴጥሮስን እንደዚህ አለው ትወደኛለህን ይህን ክፍል ታቁታላቸው አዎ ወደሃለ ብለው ምን አሰማር አለው ምን ይን አሰማር እንደገና ሁለተኛ ጠይቀውና ተቦቶች አሰማር ከዛ ሶስተኛ ሲጠይቀው ጳውሎስ ማነጥፎ ማነ ጴጥሮስ ጭንቅ አለውና እንድወድህ አንተ ታቃለ አለው ሁሉ ግዜ ማን እያለ ነበር ግን እዚህ ጋር በጣም እንደተጨነቀ ከዛ በኋላ ምን አለው ምን ይን አሰማራ በጎች ይን በጎቹም ግልገሎቹም በቤተ ውስጥ አሉ የእግዚአብሔር ሰዎች የሆኑ አገልጋዮች የእነዚህን ሰዎች ደህንነት የማወቅ ግዴታ አለበት ከማን የተነሳ ከክርስቶስ ኢየሱስ ትንወድ ይሄ ሀላፊነት አለ ለእርስ በርሳችንም ይሄ የተሰጠን ሀላፊነት ነው ልንወድ ታናሽ ታላቁን ሊያከበር ሊወድ ሊገደው ይገባል ፍቅር ግድ ሊለን ይገባል የተሰጠ ፍቅር የእኛ ፍቅር አይደለም በእሱ ፍቅር ልንኖር እኔና እናንተን ክርስቶስ ኢየሱስ ከሞት ወደ ህይወት አመጣ በዚህ ለመኖር ጸጋውን ያብዛለን የተገለጠ ፍቅር ለመኖር እግዚአብሔር ይርዳል በእውነት ጌታ ይወደል በአሁን ወደው እኮ በአናምነውም እርሶ የታመነ ሆነ ይኖራል ላለ በቃ ግን ለራሳችን ጸጋ ግን ይበዛለን በእውነት የክርስቶስ ኢየሱስን ፍቅር ለመኖር በወደድን መጠን እግዚአብሔር የሚያስፈልገውን ጸጋ በእኔና በእናንተ ላይ ይሞላል እግዚአብሔር ይርዳን እንጸልያለን